ሰላም የተወደዳችሁ የአንቲንግ ቲቪ ቻናል ተመልካቾቻችን እንዴት ናችሁ? እንኳን ለአዲስ አመት በሰላም በጤና በደስታ አደረሳችሁ። እንግዲህ በዓልን ምክንያት በማድረግ አሁን ምገኘው ቢሾፍቱ ከተማ መሃል ከተማው አካባቢ ነው ያለሁት። በዓልን ምክንያት በማድረግ አዝናኝ የሆነና አስተማሪ የሆነ ቁም ነገር አዘለ የሆነ ፕሮግራም አዘጋጅተንላችኋል። በዓልንም ከኛ ጋር እንድታሳልፉ ጋበዝኳችሁ። አብራችሁን ቆዩ። በዓልን ምክንያት በማድረግ እንዳልኳችሁ የተወሰኑ ጥያቄዎችን አዘጋጅቻለሁ። መንገር ላይ ያሉትን ሰዎች ጥያቄዎችን ነው የምጠይቀው እና በዚህ ጥያቄ ደግሞ ተሳትፈው የመለሱትን ሰዎች ሽልማት ሸልማለሁ ማለት ነው። ጥሩ ጊዜ ከኛ ጋር ታሳልፋላችሁ። መልካም በዓል፣ መልካም አዲስ አመት። አብራችሁን ቆዩ። እንግዲህ እንደምትመለከቱት አሁን አንድ እህት ከጎኔ ትገኛለች። ሶስት ጥያቄዎች ጠይቃታለሁ። ሁለቱን ከመለሰች ሽልማት አላት ማለት ነው። ስምሽን ማን ልበል? ስሜ ቤተልሔም ይባላል። አሁን ጥያቄ ልጠይቅሽ ነው። እሺ፣ አሁን የፊት ለፊታችን የሚመጣው አመት 2013 ዓመተ ምህረት ነው አይደለ? አመተ ምህረት መባል የጀመረው ከመቼ ጀምሮ ነው? አመተ ምህረት መባል የጀመረው ከክርስቶስ ልደት በኋላ። አመተ ዓለም። እሺ፣ አንድ መልሰሻ ነው ማለት ነው። እሺ፣ ሁለተኛው ጥያቄ አስራት ምንድን ነው? አስራት ማለት ካገኘ ነው፣ ለምሳሌ ከመቶ 10 የምንሰጠው ማለት ነው ለእግዚአብሔር። መልሰሻል። አሁን በደንብ እየመለስሽ ነው። እሺ፣ የክርስትና እምነት የሚባሉ አሉ አይደለም? ከእነሱ ሶስቱን ንገሪ። የክርስትና እምነት የሚባለው ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ። ሁሉንም መልሰሻል። እንግዲህ ተመልካቾች እንደምትመለከቱት ሶስቱንም ጥያቄዎች መልሳለች። ስለዚህ ትሸለማለች ማለት ነው። እሺ፣ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ ማስተላለፍ እንኳን አደረሳችሁ ማለት ከፈለግሽ፣ ለቤተሰብሽ፣ ለፈለግሽ በዛየሽ። እሺ፣ ለቤተሰቤ ሁሉ እንኳን አደረሳችሁ ላለው፣ በውጪ ለምትገኙ ወንድሞቼ ለታምራት ዋታና ለዮሐንስ ዋታ እንኳን አደረሳችሁ ላለሁ። እንዲሁም ለእናቴ ደሜና ለአባቴ ዋታ እንኳን አደረሳችሁ እንዳለ ለቤተሰቦቼ እንኳን አደረሳችሁ ላለሁ። ለኢትዮጵያ ህዝብ እንኳን አደረሳችሁ ላለሁ። መልካም በዓል እመኛለሁ። እግዚአብሔር በማስተዋል በጥበብ የምንራመድበትን ዘመን እያንዳንዱ ትውልድ ወደ እግዚአብሔር ሀሳብ የሚመለስበትና ለእግዚአብሔር ሀሳብ የምንኖርበትን ዘመን እግዚአብሔር ያምጣልን። እንደዚሁም ደግሞ ህዝቡን ወደ ራሱ የሚመልስበትን እውነተኛውን የእግዚአብሔርን መንፈስ ወደ ምድራችን እግዚአብሔር በምህረቱ እንዲልክ እለምናለሁ። ከትውልዱ ላይ እርግማን ይመታ እና እግዚአብሔር ለእያንዳንዳችን ማስተዋልን ይስጠን። በተለይ ለቤተ ክርስቲያን አገልጋዮችም ሆነ ለኢትዮጵያ ህዝብ ሁሉ እግዚአብሔር ማስተዋልን ይስጠን እላለሁ። ጌታ ኢየሱስ ኢትዮጵያንና ህዝቦቿን ይባርክ። በነገር ሁሉ ተባረኩ። አመሰግናለሁ በጣም። እሺ ተመልካቾቻችን፣ ልትሸለም ነው። ሽልማቱ እንግዲህ የአኖይንቲንግ ቲቪ ቻናል የሚል ቲሸርት ነው። እንግዲህ ይኸው እናመሰግናለን። መልካም በዓል ይሁንልሽ። ተባረኪ። ስምሽንና የዚሁ ሀገር ልጅ ነሽ? ስሜ ዲዲያ እንዳለ ይባላል። የደብረ ዘይት ነኝ። እሺ አሁን እኛ ከተቀቡ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ነው የመጣ ነው እና በዓል ምክንያት በማድረግ ጥያቄዎች እየጠየቅን ነው። ከዛ ከመለስሽ ሶስት ጥያቄ ትሸለሚያለሽ ማለት ነው። ዝግጁ ነሽ? አዎ ዝግጁ። እሺ አሁን 2013 ዓመተ ምህረት ነው የምንይዘው አይደለ? 2013 ዓመተ ምህረት ነው የሚባለው። ዓመተ ምህረት ከመባሉ በፊት ምን እየተባለ ነበር የሚጠራው? ዓለም ዓመተ ዓለም አመተ ዓለም። ልክ ነሽ። አመተ ምህረት የተባለው ከመቼ ጀምሮ ነው? እግዚአብሔር ለኛ ነፍሱን አሳልፎ ከሰጠ በኋላ አመተ ምህረት የተባለው። እሺ መልሰሽዋል። እሺ የክርስትና እምነት የምንላቸው አሉ አይደለ? ከነሱ ሶስቱን ጠቀሽልኝ። ክርስትና የሚጠሩ ሃይማኖቶች ኦርቶዶክስ፣ ሞርሞን እና ውሃ የውሃ እምነት ሰባተኛው ቀን የውሃ እምነት። እሺ ሌላ በቃ እሺ ልቀየርልሽ።
እሺ ለመጀመሪያ ጊዜ እግዚአብሔር የፈጠረው ምንድነው? ለመጀመሪያ ጊዜ ለመጀመሪያ ጊዜ ፈጠረው እጽዋት አንጃ እጽዋት። እሺ በቃ እናመሰግናለን። አሁን በዛሽ ካሜራ ያያየሽ እንኳን አደረሳችሁ ማለት ለመላው ለኢትዮጵያ ለሀገርሽ ምን ተመኛለሽ ለህዝብሽ ለሁሉም ሰው በዛ ካሜራ እንኳን አደረሳችሁ ለኢትዮጵያ ህዝቡላ በቃ እግዚአብሔር ሰላምን ምድሪ ላይ አምጣ በቃ ጠርሻለሁ። አመሰግናለሁ በጣም ነው አመሰግናለሁ። መልካም በዓል። ቻው። እንኳን አደረሰሽ። እንኳን አብሮ አደረሰን። ስምሽንና ከየት የት ሀገር? ወይዘሮ ታደለች አለሙ እባላለሁ የደብረ ዘይት ነዋሪ ነኝ። እሺ ዛሬ እንግዲህ ከአንኢንቲንግ ቲቪ ቻናል ነው እኛ የመጣ ነው እና ለበዓል ጥያቄዎችን እየጠየቅን ነው። በዓልን ምክንያት በማድረግ ፕሮግራም አዘጋጅተን ነው። ጥያቄ ሶስት ጥያቄዎች ጠይቅሻለሁ። ከመለስሽ ሽልማት አለሽ ማለት ነው። ዝግጁ ነሽ? እሺ እሺ የመጀመሪያው ጥያቄ ሶስቱ ስላሴዎች እነማን ናቸው? አብ፣ ወልድ፣ መንፈስ ቅዱስ። እሺ መልሰሽዋል። እሺ ሁለተኛው የክርስትና እምነት ከሚባሉት ውስጥ ሶስቱን ጥቀሽልኝ። ኦርቶዶክስ እምነት፣ ኦርቶዶክስ ተዋህዶ እምነት፣ ፕሮቴስታንትና ካቶሊክ። ኦኬ አሁንም መልሰሽዋል። እሺ ሶስተኛ ጥያቄ አሁን ያለንበት 2013 ዓመተ ምህረት ነው አይደል? አሁን የምንይዘው ማለት ነው። ዓመተ ምህረት ከመባሉ በፊት ምን እየተባለ ነበር የሚጠራው? ዓመተ ምህረት ምን ይደረቀ? አሁን ዓመተ ምህረት ነው የሚባለው አይደል? ዓመተ ምህረት ከመባሉ በፊት ምን እያልን ነበር የምንጠራው? 2005 ከዛ በፊት አንጃ አንወክር ይቅርብ። አንድ ጥያቄ ልጨምርልሽ። እሺ አስራት ምንድን ነው? አስራት ማለት ለአስራት በኩራት ማለት ካለሽ ገንዘብ ላይ ካለሽ ከምታገኙ ደሞዝም ሆነ ንግድ አናግደሽ ከምታተርፊ ላይ ለነዳያን ወይ ደግሞ ለተጎዱ ሰዎች ለመስጠት የምታጠራቀሚው ብር ማለት ነው። እሺ አስራት ሚሊዮን አልመለስሽው። እሺ በቃ አስራት ሚሊዮን አላገኘሽው። በእርግጥ ልክ ነው መስጠት ለሌላቸው ሰዎች ማካፈል መልካም ነው፣ ግን አስራት ማለት እኛ ከምናገኘው ገንዘብ ላይ 10%ቱን ለእግዚአብሔር የምንሰጠው ነው። ይሄ ነው መልሱ። ለማንኛውም በጣም እንኳን አደረሰሽልሻለሁ። በድጋሚ በጣም ነው የማመሰግነው። ምኞትሽን ለሀገርሽ እንዲሁም እንኳን አደረሳችሁ ለመላው ለኢትዮጵያ ሕዝብ ማለት ትችያለሽ በዚህ እሺ በመጀመሪያ ለመላው ለኢትዮጵያ ህዝብ እንኳን አደረሳችሁ ላለሁ። ቀጥሎም ደቡብ አፍሪካ ለሚገኙት ቤተሰቦቼ በአጠቃላይ ለምሰራው ለቶሚ በፊት ለነበርኩበት ቶሚ ኢንተርናሽናል ሆቴል እና አሁን ለምሰራው ለጎልድ ማርክ ኢንተርናሽናል ሆቴል ለመላው ቤተሰቦቼ ለኢትዮጵያ ህዝብ እንኳን አደረሳችሁ ላለሁ። ለሀገሬ በይሄ ኮሮና ጠፍቶ ፍቅር፣ ሰላም፣ እንደገና ዘረኝነት ሁሉ ነገር እንዲጠፋ እመኛለሁ። አመሰግናለሁ። መልካም በዓል። ስምህን ንገረን። ምንተስኖቱን ጌታ እባላለሁ። እሺ እኛ ከአንኢንቲንግ ቲቪ ቻናል በዓልን ምክንያት በማድረግ ጥያቄዎች እየጠየቅን ነው። ከዛ ሽልማት አለ። ሶስት ጥያቄ ጠይቀሃለሁ። እሺ መጀመሪያው ጥያቄ የክርስትና እምነት የምንላቸው አሉ አይደለ? ሶስቱን ሃይማኖቶች በክርስትና እምነት ውስጥ የሚጠሩ ሶስቱን ሃይማኖቶች ግለጽ። በክርስትና እምነት ውስጥ የሚጠሩ ሶስት ሃይማኖቶች ፕሮቴስታንት የምንለዋለን፣ ኦርቶዶክስ የምንለዋለን፣ ካቶሊክ። እሺ መልሰኸዋል። እሺ ሁለተኛው ጥያቄ አሁን 2013 ዓመተ ምህረት ነው አይደል? ምን ይዘው ዓመተ ምህረት ከሚባለው በፊት ምን እያል ተባል ነበር የሚጠራ? አላውቀው። ሞክር። አይ አላውቀው። ዓመተ ምህረት ከሚባለው በፊት ምን ተብሎ እንደሚጠራ ታውቃለህ? አላውቀው። እግዚአብሔር ለመጀመሪያ ጊዜ የፈጠረው ምንድን ነው? እግዚአብሔር ለመጀመሪያ ጊዜ የፈጠረው ሰማይና ምድር ነው። በምን ፈጠረ? በቃሉ። እሺ ይሄን መልሰዋል። ሶስቱ ስላሴዎች እነማን ናቸው? ሶስቱ ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ። ቀሸለማዋለሁ። እሺ ከሽልማቱ በፊት ካሜራ እያየ እንኳን ለሀገርህ ምኞት መመኘት ትችላለህ፣ እንኳን አደረሳችሁ ማለት ትችላለህ። መላው የክርስትና እምነት ተከታዮች እንኳን አደረሳችሁ።
ለሀገራችን ሰላም ደስታ ጤና እንዲሆን እመኛለሁ አመሰግናለሁ እንግዲህ አሁን ምን ሸልም አንኖይንቲንግ ቲሸርት ነው አንኖይንቲንግ ቲቪ ቻናልን ሁልጊዜ ተመልከት እሺ መልካም ባል እሺ እኛ የመጣ ነው ከአንኖይንቲንግ ቲቪ ቻናል ነው ከተቀበይ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ነው ባለን ምክንያት በማድረግ ጥያቄዎችን እየጠየቅን ነው ጥያቄዎቻችንን ሁሉንም የሚያማክል ጥያቄዎች ናቸው እና ጥያቄዎች ጠይቀውታለሁ ሶስት ከመለሱ ሽልማት አለዎት ማለት ነው እሺ በመጀመሪያ ስሙት እንዴ ጋር ስሜ ከተማ ሰፋ ይባላል እሺ የመጀመሪያው ጥያቄ አሁን የፊታችን የምንይዘው አመት 2013 አመተ ምህረት ነው አመተ ምህረት ተብሎ ከመጠራው በፊት ምን እየተባለ ነበር የሚጠራው እሺ አመተ ዓለም ነው አሁን የሚባለው አሁን አመተ ምህረት ነው አሁን የሚባለውና አመተ ምህረት የሆነው ከመቼ ጀምሮ ነው ጌታችን ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ በፊት አመተ ዓለም አቆጣጠሩ እንዴት ነበር እየቀነሰ ነበር የሚሄደው አሁን እየጨመረ ነው የሚሄደው ያኛው እየቀነሰ መጥቶ እዛ ጋር ቆመ ከዛ አመተ ዓለም አመተ ምህረት ጀመረ እሺ በትክክልኝ ተበለሰው እሺ ሌላኛው ጥያቄ ደግሞ አስራት ምንድነው አስራት ከአስር አንድ ማለት ነው ቀጥተኛ ትርጉሙ ከመቶ አስር ማለት ነው ይሄ ደግሞ ያው በቤተ ክርስቲያን የተለመደ ነው ከምናገኘው ገንዘብ ለእግዚአብሔር ከመቶ አስሩን ወይም ከአስር አንዱን ምናወጣው ነው እሺ ለእግዚአብሔር ምሰጥ ወይም የእግዚአብሔር ገንዘብ ነው እሺ በትክክል ተመልሷል ሁሉም ጥያቄዎችን እየመለሱብኝ ነው እሺ ኢየሱስ ክርስቶስ መቼ ተወለደ? ኢየሱስ ክርስቶስ የተወለደው ከሁለት አመተ ምህረት የጀመረ ጊዜ ነው አመተ ዓለም ያለቀ ጊዜ ነው ያው የዛሬ 2000 ተብሎ ይነገራል ሲነገር እንደ በልማድም ይነገራው የዛሬ 2000 ነው ግን ኤግዛክት የሆነ ወይም ቀኑ በትክክል እንደዛ መናገር አልችልም እሺ በጣም ነው ማመሰግነው ሁሉንም ጥያቄዎች መልሰዋል ከሽልማቱ በፊት ግን ለመላው የኢትዮጵያ ህዝብ አዲስ አመት ዘመን መለወጫ ነውና እንኳን አደረሳችሁ ማለት እሺ ያው አንቺ ብለሽዋል እንኳን ለ2013 አገራችንንም ህዝባችንንም ሁሉንም ትውልድ እንኳን አደረሰላለሁ እንኳን አደረሳችሁ እላለሁ ቀሪው 2013 ደግሞ የሰላም የፍቅር የመተሳሰብ አገራችን ደግሞ አሁን ካለችበት ከሚነገረው ባለፈ በእግዚአብሔር መልካም እንዲሆንላት በመመኘት ነው አመሰግናለሁ አመሰግናለሁ ሽልማቱን እሺ ይሄ ሽልማቱ ነው ሽልማቱ የአንኖይንቲንግ ቲቪ ቻናል የኛ ስማችን ያለበት ቲሸርት ነው መልካም በዓል እንላለን ያው ቲሸርቱን እናስረክባለን በጣም ነው እናመሰግናለን እሺ እሺ ስምህን መጀመሪያ እሺ ስሜ ብርቅ ነገስስ ይባላል እንኳን አደረሰ እንኳን አብሮ አደረሰ እሺ እኛ ከተቀበይ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ነው የመጣ ነው እና የበዓል ፕሮግራም አዘጋጅተን ነው ጥያቄዎች እየጠየቅን ነው ይህ ጥያቄ ሁሉንም ሰው የሚያማክል ነው የሁሉንም እምነት የሚያማክል ነው እና ጥያቄ ጠይቀሃለሁ እሺ በመጀመሪያ ሶስቱ ስላሴዎች እና ማን ናቸው አብ ወልድ መንፈስ ቅዱስ ማለት ነው እሺ መልሰሃል እሺ አስራት ምንድነው አስራት ማለት የሰው ልጅ ደስተኛ ሆኖ ለእግዚአብሔር እንደ መስዋዕትነት ማቅረብ የሚችለው ነገር ማለት ልክ ያው የሰው ልጅ መጀመሪያ በራሱ ውስጡ ሊያመነበት ነገር ለእግዚአብሔር መስጠት የሚችለው ነገር አስራት ብለን እንይዛለን ያመነበት ለእግዚአብሔር ይገባዋል ብሎ ያሰበውን የሚሰጠው እንደ አስራት ይያዛል እሺ ሶስተኛ ጥያቄ እግዚአብሔር ለመጀመሪያ ጊዜ ፈጠረው ምንድነው ለመጀመሪያ ጊዜ እግዚአብሔር የፈጠረው ያው ለአዳም ያስፈልጉታል ብሎ ያሰባቸው ለምሳሌ እጽዋትን ምድርን እና ውሃን አርግቶ ፈጥሯል ለአዳም ይበጅዋል ብሎ ቅድሚያ አስተካክሎ ይፈጠረለት እሱ ነው ማለት እሺ አመሰግናለሁ ጥያቄዎቹን ማለት በትክክል አለመለስካቸው ለማንኛውም አመሰግናለሁ እንኳን አደረሳችሁ ማለት ይችላል ለመላው ለኢትዮጵያ ህዝብ ለሀገርህ መመኘት ይችላል እሺ አመሰግናለሁ ለመላው የኢትዮጵያ ህዝብ እንኳን አደረሳችሁ ማለት ፈልጋለሁ በመቀጠል ያው
አሁን አገራችንም ያለችበት ሁኔታ አለ። እንግዲህ ያው ሰላሙን ያምጣልን እግዚአብሔርም ያው ከኛ ጋር እንዳለ እናምናለን። ይሄን አስከፊ ጊዜ በተሻለ ሁኔታ ከእግዚአብሔር ጋር እንሻገራለን እና እናንተንም አመሰግናለሁ። አመሰግናለሁ። ተባረክ። መልካም በዓል። እሺ፣ አመሰግናለሁ። ስምህን ማለበ? ስሜ ተመስገን። እሺ፣ ከዚህ ወደ ከደዚህ ከደብረ ዘይት ነው? አዎ፣ ደብረ ዘይት ነው። እሺ፣ እንኳን አደረሰ። እንኳን አብረ አደረሰ። እኛ እንግዲህ እንደነገርኩ ከአንኒንግ ቲቪ ቻናል ላይ መጣ ነው። ጥያቄዎችን እየጠየቅን ነው። 3 ጥያቄዎች ጠይቀሃለሁ። ከመለስክ ሸልማለሁ ማለት ነው። እሺ፣ የመጀመሪያው ጥያቄ አስራት ማለት ምን ማለት ነው? አስራት ማለት እግዚአብሔር እየፈቀደው ሁሉም ስጦታ አርጎ ይሰጣል እግዚአብሔር ቤት ማለት ነው። እና ይሄ ደግሞ እግዚአብሔር እየፈቀደው ነው። ሰጦ ደግሞ የሚባረክበት ነው። ለሰውየም መልካም ይሆናል ማለት ነው። አንድ ሲሰጡ እኔ ደግሞ ባርካቸዋለሁ። ስለዚህ በረከት ነው ማለት ነው። ሰጥቶ መባረክ አስራት ማለት እንደዚህ ነው። ስለዚህ ሁሉም ሰው አስራት መስጠት አለበት። አስራት አው አስራት አሁን ግዴታ ነው። ፈቃ እንትን ሳይሆን ግዴታ ነው። ይሄ ማንም ሰው 10 ቢያገኝ አንዱ የእግዚአብሔር ነው። 100 ቢያገኝ 10 የእግዚአብሔር ነው። ይሄ እግዚአብሔር ያዘዘ ነገር ስለሆነ ሁሉ ይሄ እንትን ማለት ግዴታ ነው። በትክክል መልስ። አሁን ከፊት ለፊታችን የሚመጣው ማለት አሁን የምንቀበለው አመት 2013 አመተ ምህረት ነው የምንቀበለው። አመተ ምህረት ብለን ከመጥራታችን በፊት ምን እየተባለ ነበር የሚጠራ? አመተ ምህረት እስኪ ጥያቄውን እስኪ አሁን 2013 አመተ ምህረት 2012 አመተ ምህረት እያልን ነው የምንጠራው። አመተ ምህረት ከመባሉ በፊት ምን እየተባለ ነበር የሚጠራ? ይሄ ጥያቄ ትንሽ እሺ፣ ልቀየርልህ። የክርስትና በክርስትና የሚጠሩ የክርስትና እምነት ተከታይ ሆነው ሃይማኖቶች አሉ። 3ቱን ጥራልኝ ማለት እስኪ አብራሪ። ክርስትናውን ክርስትና አለ። ክርስቲያን ነኝ ለምሳሌ ክርስቲያን ነኝ እላለሁ፣ ግን ሃይማኖት አለው አይደለ? እና በክርስትና ውስጥ የተጣቃለሉት 3 ሃይማኖቶች ማለት ነው በክርስትና ስም የሚጠሩ ማለት ኦርቶዶክስ፣ ኖ እምነት ቸርች ነው እንዴ? ቸርች ሳይሆን እምነቱ። አሁን ክርስትና እምነት ነው አይደለ? እምነት ነው። ክርስቲያን ተብሎ የሚጠሩ ሃይማኖቶች ማለት ነው። ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ። እሺ፣ ይሄንን አግኝተዋል። እሺ፣ ሌላኛው ጥያቄ ደግሞ ወደ ምድር የተጣለው መልአክ ማን ነው? ወደ ምድር የተጣለው መልአክ ሉሲፈር። እሺ፣ መልሰዋል። አንድ ጨምርላለሁ፣ ቅድም አንድ ስለሳትክ ማለት ነው። እሺ፣ ለመጀመሪያ ጊዜ እግዚአብሔር ምንድን ነው የፈጠረው? ሰማይና ምድር ነው የፈጠረው። በቃሉ። እሺ፣ በጣም ነው የማመሰግነው። 4 ጥያቄ ይመልሳል። ስለዚህ ተሸላሚ ነው ማለት ነው። ሽልማቱን ከመስጠቴ በፊት በዛ ካሜራ እያየ ለመላው የኢትዮጵያ መልካም ምኞትህን እንዲሁም እንኳን አደረሳችሁ ማለት ይችላል። ሁሉም እንኳን አደረሳችሁ ይላሉ። ይሄ አመት ደግሞ በጌታ በኢየሱስ ክርስቶስን ለሁላችንም የመውጣት አመት ከተያዝንበት ከጭንቀት ከመከራ ከግራ መጋባት ሁሉ በምን ወደ መልካም ነገር በምንወጣበት አመት ይሆንልን እላለሁ። ሁላችሁም ይወዳችኋለሁ። ተባረኩ። በጣም ነው የማመሰግነው። ሌላ ቋንቋም ከቻልክ ትችላለህ፣ እንኳን አደረሳችሁ። እሺ፣ እንዱ መከሰኒፍ በከጀርተን ትነጋኔ ዋቀዮ ኢስኒፍ ያተው በሪፉ ለከሰን ድረጅሩኩን መቃ ዋቀዮ ጎፍታ መጫትን በረነጋ በረፈይና በረኤባ በረሚልካይንሳ ኢስኒፍ አተውን ጀዳ ዋቀዮን ቀበተኒ በረስትን ገረፉ ለድራት ባተን ኢስኒፍ ያተው አሜን። ኤብፋማ ገለቶማ በጣም ነው የማመሰግነው። እሺ፣ ምን ሸልምህ? የአንኒንግ ቲቪ ቻናል የሚል ቲሸርት ነው። የኛ የቴሌቪዥን ስም ያለበት ቲሸርት ነው የምንሸልምህ። ያው ተቀበለ። መልካም በዓል። በጣም ነው የምናመሰግነው። ተባረክ። እሺ፣ ስምህ? ዳንኤል ተክለ ማርያም። እሺ፣ እንኳን አደረሰ። እንኳን አብሮ አደረሰ። እሺ፣ እኛ የመጣ ነው ከአንኒንግ ቲቪ ቻናል ነው እና ጥያቄዎችን እየጠየቅን ነው። ሽልማት እንሸልማለን። 3 ጥያቄ ጠይቀሃለሁ። ከመለስክ 3ቱንም እሸልማለሁ ማለት ነው። እሺ፣ የመጀመሪያው ጥያቄ ኢየሱስ ክርስቶስ የተወለደው መቼ ነው?
የዛሬ 2000 እንዴት ነው ሙሉ ነባና የዛሬ 2000 ምናምን አመት አዎ እና አሁን የምንቀበለው አመት 2013 አመተ ምህረት ነው። አመተ ምህረት ከአመተ ምህረት ተብሎ ከመጠራቱ በፊት ምን እየተባለ ነበር የሚጠራው? መታመት ከአመተ ምህረት በፊት ከአመተ ምህረት ይያልን ከመቁጠራችን በፊት ምን ይያልን ነበር የምንቆጥረው? ዋላቆ እሺ አንድ ስለተሃለ ማለት ነው። እሺ ሌላኛው ጥያቄ ጸሎት ምንድነው? ጸሎት ለኔ ህይወት ነው። ጸሎት ህይወት ነው። እውነተኛው መንገድ ማግኛ መንገድ ነው። ከእውነተኛው አባታችን ጋር የምንገናኝበት መድረክ ነው። በጣም ጥሩ መልስ ነው። በጣም ነው ማመሰግነው። ለመላው የኢትዮጵያ ህዝብ እንዲሁም ለቤተሰቦች ለሁሉም ሰው እንኳን አደረሳችሁ ማለት ይችላል በዛ ካሜራ። እሺ በጌታ በኢየሱስ ክርስቶስም ለመላው ለኢትዮጵያ ህዝብ እንኳን በሰላም አደረሳችሁ። 2013 እኛ በክርስትናው ዓለም እንደተሻገርን አምነን እንናገራለን። መጽሐፈ ነገስት ምዕራፍ 3 ቁጥር 21 ላይ አንድ ሴት እናገኛለን። ከዚህ ካለፈው አመታት በፊት በጨለማው ባልታወቀ ምክንያት የሞተ ልጅ አሳቀፈዋት። ነገር ግን ብርሃኑ በበራ ሰዓት በኢየሱስ ክርስቶስም እውነተኛው ህይወት ያለው ነገር ተመልሶላታል። እውነተኛው ዳኛ መስክሮላታል። ስለዚህ በኢየሱስ ክርስቶስም 2013 እውነተኛው የበረከት ምንጭ፣ እውነተኛው የጤንነት ምንጭ፣ በየትኛውም አቅጣጫ ለኛ ክርስቶስ የተናገረው ሁሉ በኢየሱስ ክርስቶስም ይሁንባችሁላል። በኢየሱስ ነው ማመሰግነው። መልካም በዓል። እንግዲህ ስላልመለስ ካስሽላ በጣም ነው ማመሰግነው። ተባረክ። እሺ አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።